ማንኛውም ሰው ሰላማዊ በሆነ ከተማ መኖር ይፈልጋል። እያንዳንዱ ከተማ በርግጥ የራሱ የሆነ የአኗኗር ዘይቤ፣ ታሪክ፣ የቤት አስተዳደር ወዘተ ይኖሩታል። አብዛኞቹ ከተሞች የራሳቸው የሆነ ተፈጥሯዊ ውበት ማለትም ታሪካዊ ቦታዎችና ቅርሶች፣ መጠለያ ፓርኮች፣ ወንዞች፣ ሐይቆች የመሳሰሉ ሲኖራቸው፣ እነዚህ ደግሞ ብዙ ቱሪስቶች ከተሞቹን እንዲጎበኟቸው ያስገድዳሉ። ነገር ግን በአሁኑ ወቅት አንዳንድ የዓለማችን ከተሞች ፍትህ ያልሰፈነባቸው፣ ደካማ መንግስታዊ አስተዳደር ያለባቸው በመሆን ደስ ማይልና ለአደጋ አጋላጭ ድባብ ወሯቸው ይገኛሉ። እስኪ ከዓለማችን ሲበዛ ውብ ሆነው ነገር ግን ወንጀል የበዛባቸውና ለአደጋ የተጋለጡ በመሆናቸው ምክንያት ጎብኚ ያጡ 10 ከተሞችን እንመልከት። የደቡብ አፍሪካዋ ኬፕ ታውን አንደኛዋ ነች። ይቺ ውብ ከተማ እጅግ ሲበዛ ለወንጀል የተጋለጠችና እንደ ልብ ለመንቀሳቀስ የማይቻልባት ብሎም እንደ ቀልድ ህይወት የሚገበርባት በመሆኗ በመጥፎ ከተማነት በ10ኛ ደረጃነት ተፈርጃለች። እገታና ወንጀል የተለመደ የዕለት ተዕለት እንቅስቃሴ ነው። በየቀኑ የተጠመዱ ቦምቦች ይፈነዳሉ። የአጥፍቶ መጥፋት ሽብር እንዲሁም አለመረጋጋት መገለጫዋ ነው ባግዳድ። በስፋቷ ከምዕራብ ኤዥያ ሀገራት ሁለተኛ የሆነችው ባግዳድ እንዲሄዱባትም ሆነ እንዲጎበኟት የማይመከሩባቸው ተርታ 9ኛ ደረጃ ላይ ይዛለች። የጎዳና ላይ ግድያና ያፈጠጡ ወንጀሎች የተስፋፉባት የፓኪስታኗ ኪራቺ በመጥፎነቷ የምትነሳ የዓለማችን ከተማ ናት። 23 ሚሊዮን ህዝብ የሚኖርባት ኪራቺ ህፃናት ሳይቀር በወንጀል ፈጻሚነት ይሳተፉባታል። ውብ ግን አደገኛ ከተማ በመሆኗ 8ኛ ደረጃ ላይ ትገኛለች። ካርሳስ የቬኔዙዌላ ከተማ ናት። የህግ ተፈጻሚነት ደካማ እንዲሁም ምንም አይነት የህይወት ዋስትና የሌለባት ስትሆን አደንዛዥ እጽ ተጠቃሚነትና አዘዋዋሪነት የሰፈነባትም ናት። እናም ካርሳስ አደገኛ ከተማ በመሆኗ የ7ኛ ደረጃነት ተሰጥቷታል። እንደ ካርሳስ ሁሉ ጓታማላም በአደንዛዥ እጽ የሰከረች ከተማ። በዚች ከተማ ወንጀል መፈጸምና ሰው መግደል ተራ ነገሮች ናቸው። የፖለቲካ ሁኔታ ያልተረጋጋባት ጓታማላ ለሰው ልጅ ምቹ ያልሆነችና አደገኛ ግን ውብ በሚል 6ኛ ላይ ተቀምጣለች። ላለፉት 20 ዓመታት ወንጀል ሲበዛ የተስፋፋባት የሜክሲኮዋ ሲዩዳድ ጁዋሬዝ ሌላኛዋ የዓለማችን የማትመችና ለሰው ልጆች አደገኛ ከተማ ናት። በሲዩዳድ ጁዋሬዝ ሰዎች በተለይ ሴቶች ይታገታሉ፣ ይደፈራሉ፣ ይገደላሉ። እናም ከተማዋ በአደገኝነቷ የምትጠቀስ በመሆኗ የዓለማችን 5ኛ ደረጃ ላይ ተቀምጣለች። ሳን ፔድሮ ሱዋላ የሆንዱራስ ውብ ከተማ ናት። ግን የሞትን ጽዋ ለሰው ልጆች ለማጎናጸፍ በተጠንቀቅ የምትጠባበቅ አደገኛ ከተማ። የዓለማችን የግድያ ዋና ከተማ የሚል ስያሜ የተሰጣት ሳን ፔድሮ ሱዋላ በመጥፎ ከተማነቷ በ4ኛነት ተፈርጃለች። ከአህጉረ አሜሪካ ሀገራት በትልቅነቷ 6ኛ፣ ከብራዚል ደግሞ 2ኛዋ ናት። ውብ ብትሆንም ግድያ፣ ዝርፊያና ወንጀል ፈጻሚዎች የሚሽለከለኩባት ከተማ ሪዮ ዴ ጄኔሮ። ለዚህም ነው ለሰው ልጆች አደገኛ በመሆኗ በ3ኛነት የተቀመጠችው። በሆቴሎች በሪዞርቶች እንዲሁም በመዝናኛ ስፍራዎች ጎብኚዎች ላይ ያነጣጠረ ወንጀልና ግድያ ይፈጸማል። በሜክሲኮዋ አካፑልኮ ለነዋሪዎቿ የውጭ ዜጎችን ማገት የገቢ ማግኛ ዋነኛ ምንጫቸው ነው። እናም ይቺ ውብ ከተማ አካፑልኮ የዓለማችን 2ኛዋ አደገኛና የህይወት ዋስትና ያልተረጋገጠባት ከተማ ሆናለች። ገሱ which city is the first one? በጣም ሰላማዊና ጎብኚዎች የሚመርጧት ከተማ ነበረች፣ ያን ዘመን ነፍሱን ይማረውና። ሆኖም ከራሽያ ጋር ከነበራት ጦርነት በኋላ ግን ችግሮች አፍጥጠው አግጥጠው በገባ ዙሪያዋ ላይ ተንሰራፉ። በአሁን ዘመን ማንም ሰው ወደ ካቡል ማምራት አይፈልግም፣ ምክንያቱም ታሊባን በከተማዋ ያለውን ጠንካራ ኃይል ተጠቅሞ ህይወትን ያስገብራልና። እናም የበፊቷ የአፍጋኒስታን ውብ ካቡል የዛሬዋ አደገኛ ከተማ የዓለማችን እጅግ መጥፎና ለሰው ልጆች እንዲጎበኟት የማትመከር በመሆኗ ያለ ተቀናቃኝ በአንደኝነት ስፍራ ላይ ተቀምጣለች።